በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሐዱ ብለን ሰላምታችንን መድኃኒዓለምን አጋዥ አድርገን ድንግል ማርያምን አማልጅን ብለን ጻድቃን ሰማዕታትን ትራዱን ብለን ስናገር መርሃ ግብራችንን እንሆ በደስታ ነው። ልጆች፣ ይህ ከማኅበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዝግጅት ነው። እስከ መርሃ ግብሩ ፍጻሜ ድረስ መርሃ ግብሩን በማስተዋወቅ አብራችሁን የምንቆዩ እኔ ኤድና አባተ እና እኔ ሀረት ጌጡ በጋራ በመሆን ነው። ልጆች፣ የአቢይ ጾም ሰባተኛ ሳምንት ላይ እገኛለን። ምን ተብሎ እንደሚጠራ ታውቃላችሁ? የአቢይ ጾም ሰባተኛ ሳምንት ኒቆዲሞስ ተብሎ እንደሚጠራ ሁላችሁም ታውቃላችሁ ብለን ተስፋ እናደርጋለን። እኛም ሳምንቱን በተመለከተ አስተማሪ የሆኑ ልዩ ልዩ ዝግጅቶች ይዘንላችሁ የመጣን ሲሆን የመጀመሪያ መርሃ ግብራችን የሚሆነው በአቡነ ጎርጎሮስ ተማሪዎች የሚቀርብ የበገና ዝማሬና እለቱን በተመለከተ የሚቀርብ ስነ ጽሁፍ ይሆናል። እስከ መርሃ ግብራችን መጨረሻ ድረስ አብራችሁን ቆዩ። Thank you.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው ስልጣን ቢኖረው እውቀት ሊጎለው እንዲሁም ሀብት ላይኖረው ይችላል። እውቀት ቢኖረው ደግሞ ሀብትና ስልጣን ማካበት ያዳግተዋል። ሀብት ቢኖረውም እንኳን እውቀት ይጎሏል፣ ስልጣንም አይኖረውም። ኒቆዲሞስ ግን ሶስቱንም አንድ ላይ አስተባብሮ የያዘ የአይሁድ አለቃ ነበር። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ምልክት አሳየን እያሉ ይጠይቁት በነበረበት ወቅት ጌታችን ስለ ሞቱና ትንሣኤው በምሳሌ ቢያስተምራቸውም አልገባቸውም። የታመሙትን ሲፈውስ ደግሞ ሕጋችን ተሻረ ይሉ ነበር። በዚህ ሁሉ ድንቅ ስራ አይሁድ ክርስቶስን ለመክሰስ በሚፈልጉበት ጊዜ ከአይሁድ አለቆች አንዱ የሆነው ኒቆዲሞስ ግን ጌታችን ኢየሱስ ክርስቶስን ሳይቃወም ወደ እርሱ እየሄደ ወንጌልን ይማር ነበር። ከፈሪሳውያን ወገን የሆነው ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ያስተማረውን ወንጌልን ለመማር ከአይሁድ ሁሉ ቀድሞ በሌሊት ወደ ጌታችን ይሄድ ነበር። ፈሪሳውያን ማመን በተሳናቸው በዚያን ጊዜ ጆሮን ለቃለ እግዚአብሔር ልቡን ለእምነት የከፈተ ሰው ነው እናውቃለን በማለት የሚመካኙ በርካታ ሰዎች ከመልካም ነገር ሲከለከሉ፣ እርሱ ግን አዋቂ ሳለ ራሱን ዝቅ አድርጎ እምነት በማጣት የነጠፈችውን የፈሪሳውያንን ህብረት ጥሎ ሐዋርያትን መስሎ ጌታን አግኝቶታል። ጌታችን ኢየሱስም በነፍስ የታመሙትን በቃሉ በስጋ የታመሙትን በታምራቱ ሲፈውስ ኒቆዲሞስ ሰምቶና ተመልክቶ በመምህርነቱ ሳይታበይ አለቅነቱ መመኪያ ሳያደርግ በልቦናው የተሳለውን እውነትን ለማግኘት ፈልጎ ወደ ጌታው ወደ ክርስቶስ ከመሄድ አያቋርጥም ነበር። ምስክርነቱም ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ታምራት ሊያደርግ የሚችል የለም በማለት ተናገረ። የኒቆዲሞስን ምስክርነት ተከትሎ ጎዶሎን የሚሞላ ካለማወቅ ወደ ፍጹም እውቀት የሚያደርስ ከምድራዊ እውቀት ወደ ሰማያዊው ሚስጥር የሚያሸጋግር አምላክ ዳግመኛ ያልተወለደ የእግዚአብሔርን መንግስት ለማየት አይችልም በማለት የአይሁድ መምህር ለሆነው ኒቆዲሞስ አስተማረው። በዚህ ጊዜ ሚስጥሩ አልተገለጠለትም ነበርና ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማህፀን ተመልሶ መግባት ይችላልን? በማለት ለጌታ ጥያቄ አቅርቧል። ጌታችንም እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ዳግመኛ ያልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም አለው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነውና ብሎ ጌታችን ኢየሱስ ለኒቆዲሞስ ቢያስረዳም ለጊዜው ምስጢሩ ሊገለጥለት ባለመቻሉ እንደምን ይቻላል በማለትም ጠይቋል። ኒቆዲሞስ አላዋቂነቱ አምነው ያልገባው ምስጢር ከአምላኩ በጠየቀ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ የእስራኤል መምህራቸው ሆነ ሳለ ይህን ነገር አታውቅምን? በምድር ያለውን ስነግራችሁ ካላመናችሁ በሰማይ ያለውን ብነግራችሁ እንደምን ታምናላችሁ? ከሰማይ ከወረደ ከሰው ልጅ በቀር ወደ ሰማይ የወጣ የለም። ሙሴ በምድረ በዳ እባቡን እንደሰቀለ የሰው ልጅ እንዲሁ ይሰቀላል። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዲጠፋ አይደለም እያለ ሰው በመብል ምክንያት የአምላኩን ትእዛዝ አፍርሶ ከእግዚአብሔር ቢለይም የሰው ልጅ
ያጣውን ልጅነት ለመመለስ ስመ ክርስትናን ሀብተ ወልድን ለመስጠት ጌታችን መምጣቱን አስረዳ። ሌሊት ወደ አምላኩ የተመላለሰ ተምሮ ሚስጥሩ ሲገለጽለት ግን አይሁድ ጌታችን በሰቀሉት ዕለት ፍርሃት እርቆለታል። የዓለም መድኃኒት ጌታችን ኢየሱስ ክርስቶስ በዕለተ አርብ ቅድስት ነፍሱን ከቅዱስ ሥጋው በለየባት በዚያች ሰዓት ሐዋርያት በተበተኑባትና አይሁድ በሰለጠኑባት ጊዜ እንኳን ጌታችን ሳይለይ በድፍረት ከእግረ መስቀሉ የተገኘ እንዲሁም ከአርማትያሱ ዮሴፍ ጋር ቅዱስ ሥጋውን ገንዞ የቀበረ ሰው ኒቆዲሞስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ አብ ወልደ ማርያም መሆኑን ያልተቀበሉ አይሁድ እንደሰቀሉት ቅዱስ ወንጌል አስተምሮናል። በፍጹም እምነት እስከ መጨረሻው የተከተለው ኒቆዲሞስ ግን ለታላቅ ክብር በቅቷል። ቅድስት ቤተ ክርስቲያን ይህን ታላቅ ሰው ለመዘከር የአብይ ጾም ሰባተኛ እሁድ በስሙ ሰይማ ታከብራለች። ምእመናንም የኒቆዲሞስን አሰረ ፍኖት እንዲከተሉ ትመክራለች ታስተምራለችም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል በማለት ያስተማረንን ቃል ተቀብለን በአምላክነቱን አምነን የኒቆዲሞስን ልቡና ለመልካም ነገር የቀሰቀሰ አምላክ እኛንም ለመልካም ነገር አነሳስቶ እሱን ደስ የሚያሰኝ ስራ ለመስራት ያብቃን። አሜን። ወስብሐት ለእግዚአብሔር። እሺ ልጆች፣ ከመጀመሪያው ዝግጅት ተመልሰናል። መዝሙሩን አብራችሁን እንደዘመራችሁ እንዲሁም ከስነ ጽሑፉ ብዙ ነገር እንደተመራችሁ ተስፋ እናደርጋለን። ዝማሪውን እና ስነ ጽሑፉን ላቀርቡልን ወንድሞቻችን እና እህቶቻችን ዘማሪ መላእክትን ቃል ሕይወትን ያሰማልን። ልጆች፣ ከዚህ ቀጥሎ ደግሞ በአብይ ጾም ሰባተኛው ሰንበት አይሁድ የሚዘመውን ምስባክ እና እንዲሁም በአቡነ ጎርጎርዮስ ተማሪዎች የሚቀርብ ወረብ ተከታተለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለናንተ ይሁን። ስሜ ዲያቆን ሳሙኤል፣ እድሜ ደግሞ 17 ዓመቴ ነው። የእኔ ስም ዲያቆን ናሆም እባላለሁ እና እድሜ 17 ነው። እኔ ደግሞ ዲያቆን ማትያስ እባላለሁ፣ እድሜ 15 ነው። ሀወስ ከኒ ለሪተ ወፈተን ኮ ለለበየ አመከርከኒ ወይ ተረክበ አመጻ በዳይለየ ከመ እይንብብ አፎየ ግብረ ጎለመያው። መዝሙር 16 ቁጥር 3። ትርጉም፦ በሌሊት ተጎበኘኝ፣ ልቤንን ፈተንከኝ፣ አመፅም አልተገኘብኝም፣ የሰው ስራ በአፌ እንዳይናገር። አወስከ ወፈተንኮ ለልቤ
አመከኒት ወይተረበ አመጻ በላእልየ ከመ ይንብብ አፍየ ገብረ እግዚአብሔር ስብሐት ለእግዚአብሔር።
Oh,
ወታጸምን ኩሎ ዘስጋ ፍትወታ ጾም ትፌውስ ቁስለ ነፍስ ወታጸምን ኩሎ ዘስጋ ፍትወታ ትምህሮ ምስባክ እና ወረብ ላቀርቡልን ወንድሞቻችን እና እህቶቻችን ዝማሬ መላእክትን ቃለ ህይወትን ያሰማልን። ልጆች ከዛሬው ፕሮግራም ብዙ እውቀትን እየገበያችሁ እንዲሆን ተስፋ እናደርጋለን። በመቀጠልም የፕሮግራማችን ማጠቃለያ ወደ ሆነው ከአንድ እንግዳ ጋር የምናደርገው ቆይታ እና የበገና መዝሙር ይሆናል። በተመሆነ እንከታተል። ሰላም ልጆች እንደምን አላችሁ? ከዛሬው አንግዳችን ቆይታ የማደርገው እኔና ቤታሪ በዛ ሲሆን ከአንግዳችን ብዙ ነገር ስማራላችሁና አብራችሁን ቆዩ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። እስቲ ለተመልካቾቻችን ራስሽን አስተዋውቂልን። ሰላም እንዴት ናችሁ? እፍራታ ተስፋ ይባላለሁ። 16 ዓመት ነኝ እና ማርስት ስኩል ነው የምሄደው። የሳሻቸውን ስሎች መመልከች ይሄ ነበር። ስል ማሽና እንዴት ጀመርሽ? ሶስት ዓመት ያለው በክርስቲያን ውስጥ እናቴ ወረቀትና እርሳስ ሰጠችኝ እና እሁድ እሁድ ለመለማመድ ሰዓት ስለነበር ጀመርኩኝ። ስለ ለመሳል ምንድን ነው የምትጠቀም? ለመሳል የአኩልክ እና ከውሃ የተሰራው ቅባት ወዳለው እና ሸራ ነው የምጠቀመው። እስካሁን ከሳልሻቸው ስዕሎች ጥቂቱን እስኪ ለተመልካቾቻችን አስታ። እነዚህ ከስር ያለው በዛሬ ዓመት ነው የሰራሁት እና ሶስቱም ከላይ ያሉ በ2021 ነው የሳልኩት። እሺ፣ እስካሁን ከሳልሻቸው ስዕሎች ላንቺ ሀሳቤን በደንብ ይገልጽልኛል የምትይወትኛ? እዚህ ጋር ያለው ነው የሚገልጸው የኢየሱስ እና ኒቆዲሞስ ታሪኩ በጣም ነው የምወደው። እሺ፣ በትምህርትም በጣም ጎበዝ እንደሆንሽ አውቃለሁ። ወደ ተለያዩ ከተሞች እየሄድሽ እንደምትወዳደሪ አውቃለሁ። እስኪ ሰዓትሽን አመቻችተሽ እንዴት ነው ሁለቱንም እኩል ማስኬድ የቻልሽው? ዋናው ነገር ለእኔ በደረጃ ማድረግ እና ቅድሚያው ለትምህርት ቤት ስለምሰጥ ሰዓት ከዛ ውጪ ሲኖረኝ ለስዕል ነው የምሰጠው። እሺ፣ ጥሪያችን አክብረሽ እዚህ ስለተገኘሽ አመሰግናለሁ። ልጆች እናንተም በስርፍ ጊዜያችሁ የተለያዩ ስነ ጥበብ የሆኑ ስራዎችን እንድትሰሩ እንድታዘወትሩ እያልን የዛሬን ቆይታችንን በዚህ እናበቃለን። መልካም ያቤዙ Mm-hmm.
ልጆች ከኛ ጋር በነበራቸው ቆይታ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ይህንን አስተማሪ መርሃ ግብር ላቀረቡልን የአትላንታ አቡነ ቆርቆሪዮስ ተማሪዎች መስጋናችንን እየገረብን የዛሬ ዝግጅታችን በዚህ እናጠቃልላለን። ሳምንቱን በተመሳሳይ መርሃ ግብር እስከነገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር።